ሃይማኖት ብትል እኔ ግራ የሚገባኝ ያለ ትላልቅ መከመጫ የሚደፍር ኮንዶም በሽሽ ነው የሚከሳከሰው አባሳት በጥሱ ኮንዶም ለምንድን ነው ያማራው ተክለ ሃይማኖት ቆማጣው ነገር ግን ቅዱሳን ማክበር እንዲ ነው ወይ ይሄ ለራሳችሁ ጥያቄ መፍጠር መቻል አለበት አችን ስንሰደብ ዝም ማንልም ስለዚህ የክርስቲያን ነገር ማቆም አለበት ኢትዮጵያ ከሰሞኑን ከአውሮፓ ህብረት ጋር የሆነ ስምምነት ፈርማለች ምን ይላል ሰሞኑን ሰምታችኋል ብዬ አስናም ስምምነቱ ላይ ስለተመሳሳይ ጾታ ጋብቻ ስለ ሴክሹዋል ነጻነት ስለ ጾታ መቀየር ምናምን ተጠቃልቋል ከእስልምና እምነት ጋር በተያያዘና ከአመራር ጋር በተያያዘ ነገር እናም አፍሪካ ውስጥ የተወሰኑ የፋቷ ሜምበር ሀገራት እናም አፍሪካ ውስጥ ያሉ የፋቷ ሜምበር ወይም ደግሞ አባል ሀገራት ይሄንን ስምምነት እንደይቀበሉ ነው ይሄንን መግለጫ ብታልፉት ነገ በሌላ ባስ ውስጥ ነው መሞከሩ አይቀርም ስለዚህ ለሱም ትምህርት ይሆናልና እንደ ዘ ነገር የሚያጋጥማቸው ቶች ተናገሩ እሱም ቀጣይ አይደፍርም አገይ ጀ ጋሽ እሱ ሰጨርስ ነው እንዴ እሱ ይገባ ወይ ነው ታዲያ ያንቺ ወይ ወይ ተበል ለጌታዬ መጨረሻዎች ናቸው ታጣ ነውረኞች መሆናቸው መጣቀው ትምያ ለሰው ሁሉ ጠቃሚ ስለሆነ አይደለም ሰው ልትገፋ ቀርቶና ይሄን ልቦና ያቀዋል ኢየሱስን ስላል ካልተገፋ እንወድሃልና አስ እየሰበኩ ሌላ ህብረት ውስጥ ቁጭ ብሎ ከሌላ ጋር እየተባበረ ክርስቲያን ሳይሆን የፕሮቴስታንቲዝም ትምህርቱ ለሱ ለብልጽግናው በደንብ ስለሚመቸው ከቤተ ክርስቲያን ውጪ የሚቃወምልን ማንም የለም በየገደማቱ በየበረሃውስት ስለተሰደዱ ፍቅር እስቲ ሰብስክራይብ ታውሽ ታሰብስክራይብ ይቅርና እስቲ በእናታችሁ ላይክ እስቲ ብቻ አርጉስ ላይክ ብቻ እናንተ ላይክ ማረገ እናንተ ያሳብራ እስቲ 5000 ላይክ እስቲ በአንድ ጊዜ አርጉስ እንዳው እስቲ ይቅሪ 5000 እንዳው ይቅሪ ጦስ ጦስ ጥምቡሳስ ይውሰድ 10000 ላይክ እስቲ አርጉ አይ እናንተ ደሞ አላም በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን የተወደዳችሁ የሴፕራቲው ቤተሰቦች ሁላችሁም በእያላችሁበት እንደምን ቆያችሁ እኔ ቸሩ መድኃኔዓለም ተመሰገነ ይሁን ደህና ነኝ ዛሬም እንግዲህ እናንተን ያዝናናሉ ያስተምራሉ በየባ አሰብኳቸው ቪዲዮዎች ድጋሚ ተመልሻለሁ ለዛሬ ካዘጋጀሁላችሁ ቪዲዮዎች መካከል ምንድነው ኢትዮጵያ እንግዲህ ከግብረ ሰዶም ጋር ተያይዞ ሰሞኑን በጣም ትልቅ መረጃ ወጥቷል ከአውሮፓ ህብረቶች ጋር በመተባበር የምታገኙ ጥቅም አለ ያንንም ጥቅም ደግሞ ለማስፈጸም በውስጥ የሚሰሩ ስራዎች አሉ ሲል የሆነ መረጃ ወጥቶ ነበር ራሱንም በተመለከተ ቪዲዮ አዘጋጅቼላችሁ መጥቻለሁ ዛሬ እንግዲህ ቆይታችሁን እስከ መጨረሻው ከኔ ጋር አደረጋችሁ የቅዱስ ሚካኤልን ታምር በእለቱ ቀን ላሳያችሁ ወድጃለሁ ከእስልምና ወደ ክርስትና ስለመጣችሁታችን ጥሩ ቪዲዮ አዘጋጅቼላችኋለሁ እናም በሶስተኛ ደረጃ ያዘጋጀሁት ቪዲዮ እንዳልክ እንግዲህ ሰሞኑን የክርስቶስን ስም ስለጠረው ቤተክርስቲያን የገፋች ነው ሲል ተናግሯልና እሱንም በተመለከተ ዝርዝር አርጎ የሚያስረዳንን አንድ ቪዲዮ አግኝቻለሁ ተማሩበታላችሁ ይያስባሉ ለዚህ ዩቲዩብ አዲስ ሆናችሁ እኔ ዘማሪ አማኑኤል መኮንን ባላሉ በዚህ ቻናል ላይ መንፈሳዊ ቪዲዮችን እያነሳን እንማማራለን ጥሩ ቆይቶችን እናነሳለን ሰብስክራይብ በማድረግ የደወል ምልክቷን በመጫን ሁሌ መለቃቸው ቪዲዮዎች ማግኘት ትችላላችሁ ለዛሬው ዳዘጋጀዋቸው ቪዲዮዎች እንላፍ ምን አይነት ቁርጥ ነው የምትወደው ከተገኘ የበሬሻኛ ይሁንልኝ ስጋ ቤት ለለጥፋል እንዴ አንተ ሻኛ ያለ አጄ ይኖርልን ወይ አበስ ስራ ምን መደረ የምትፈልገው እዛ ለክ ባለ በጥንቃቄ ተማርልኝ እሺ አንድ ማንኪያ ማለት ነው አዎ አንገቱን ይቆርጣል እንደዚህ ካደረገ ጥሩ አይደለም አየህ ወጣንታ እሺ አሁን 10 ደቂቃ ትጠብቃለህ ከዛ በኋላ ከአስር ደቂቃ በኋላ የት ነው የሰውየው ጸጉር ብትል ገንዳ ውስጥ ጸጉ ለጥንቃቄ በስማ ውልህ አማልካት ያማ ምን ደም ይፈልከው Thank you.
ነው ለምንድን ነው ያማራው ተክለሃይማኖት ቆማጣው ነው የትግሬው ተክለሃይማኖት ሁለት ትግሬ ያለ ትላልቅ መከመጫ ምዳብር ኮንዶም በኪሱ ዞ ምንከሳከስ ነው አፋሳቱ በኪሱ ኮንዶም ይዞ ይዞ በዚህ ልክ ቅዱሳት ሲሰደቡ በዚህ ልክ ቅዱስ ቤተክርስቲያን ሲሰደብ በዚህ ልክ እንሳ የምትገቡባቸው አባቶቻችሁ ሲሰደቡ ሊቃነ ጳጳሳት ሲሰደቡ ዝም የምትሉበት ጊዜ ማብቃት አለበት እኛ ሊቃነ ጳጳሳቶችን ጨምሮ አባቶችን እያነቃን ነው ከነሱ ጋር የተለያዩ ንግግሮችን እያደረግን ነው መብታችሁን አስከብሩ ይሄ ደግሞ በውጪ የሚኖሩ ታቁታላችሁ በተለይ ለእናንተ የሚነገር ነገር አይደለም እንኳን እንደዚህ በማስረጃ የተገኘ መሳደብ አይደለም አከባቢያችሁ ላይ ሲገኝ እንኳን ምን ያህል ትልቅ ማስረጃ እንደሆነ ታቁታላችሁ ስለዚህ ብዙ ማስረጃዎች አሉ እነዚህ ግለሰቦች በላይቭም የተናገሩት በቪዲዮም የተናገሩት ማስረጃዎች አሉ እናንተ ከአባቶቻችሁ ጎን ነው አባቶቻችሁ ሲደክሙ አበርቷቸው ምን እናግዝ በሏቸው እንሂድ እንጠንክር በሏቸው እስከ ህግ ድረስ ሄዳችሁ ማረግ ያለባችሁ ነገር አድርጉ እኛ ከተቀላይ ቤተ ክህነት አንስቶ ከሃይማኖት ጉባኤ አንስቶ እስከ ታች እናንተ ጋር ስካሉ ካህናት አባቶች ድረስ ሰንበት ተማሪዎች አንድነት ድረስ ንግግር ያደረግን ነው በውስጥ ብዙ ስራዎችን እየሰራ ነው አካውንቱም ማዘጋት ብቻ አይደለም የነዚህ ግለሰቦች በተለይ ደግሞ ሲያትልና ሂውስተን የምትኖሩ ኦርቶዶክሳውያን ሁላችሁም በአንድነት ልትረባረቡበት የሚገባ ጊዜ ነው ቢያንስ ልጆቻችሁ ይሄን አዩ ቢያንስ ልጆቻችሁ ይሄን አይስሙ ይሄ ትልቅ ኃላፊነት ነው እባካችሁ እናንተ በተሰደቡ ወይ እኔ በተሰደብ ዝም አንልም እኛ ብንሰደብ ሁላችንም ወደ ህግ እንደምንሄደው ሁሉ ቅዱስ ቤተክርስቲያን በዚህ ልክ ስትዋረድ አባቶቻችን ሊቃነ ጳጳሳት ያከበርናቸው ቅዱሳን በዚህ ልክ ሲዋረዱ ማየት ከወንጀልም ያለፈ ትልቅ ከባድ ወንጀል ስለሆነ ሁላችሁም ይሄን ታቁታላችሁ ህጉን እሱም እነሱም ያቁታል ስለዚህ እባካችሁ እኛ ማረግ ያለብንን ነገር ማገዝ ያለብንን ነገር እናገዛለን አሁንም ያወራን ነው ከብዙ አሜሪካ ከሚገኙ ኦርቶዶክሳን ጋር የተነጋገርን ነው ከቤተክርስቲያን የበላይ አካላቶች ጋር የተነጋገርን ነው አግዟቸው ያለውን ነገር ምን እናግዝ ብላችሁ ወደ ቤተክርስቲያን ሂዱ ጠይቁ ይሄን ነገር አስከብሩ ዛሬ እናንተ ዝም ያላችሁት ነገ ዋጋ ያስከፍለናልና ይህን ነገር በጋራ የመቆም የሁሉም ኦርቶዶክሳዊ ነው በዚህ አጋጣሚ በአይቲ ሙያ ላይ የምትንቀሳቀሱ ኦርቶዶክሳውያን ፒቲሽን ማፈራረም ፕሮግራም ስላለን ምክንያቱም ይሄ ዝም ብለን የምንተወው ጉዳይ አይደለም አካውንት ሪፖርት አድርገን የምናቆመው ጉዳይ ስላልሆነ በአይቲ ጉዳይ ላይ በጣም ችሎታ ያላችሁ እንደዚሁም ሲያትልና ሂውስተን የምትገኙ ኦርቶዶክሳውያን ሁላችሁም በውስጥ አናግሩኝ በአይቲ ዙሪያም ጎበዝ የሆናችሁ ኦርቶዶክሳውያን በውስጥ አናግሩኝ እኛ ዘመን ቤተክርስቲያን ስትሰደብ ዝም ብለን የምናይበት ጊዜ ማቆም አለበት ያው እንግዲህ እንደተመለከታችሁት ነው ቪዲዮውን ከቅዱሳን ጋር ተያይዞ ሰሞኑን የሆነ
ሃይማኖት ይሰደብ ነበር አይደል? ዮኒ ማኛ አካውንቱ በምን እንደተዘጋ እናቃለን። ነገር ግን ይሄ ነገር ቤተክርስቲያን ላይ ሲሆን ብቻ ነው ምንም አይነት ድምጽ የማያል ይለው። ስለዚህ ሁላችንም ቢሆን ይሄን ነገር በቃ ማለት አለብን። አሁንም ቢሆን የቴሌግራም ግሩፕ ተዘጋጅቷል፣ ኦርቶዶክሳዊ አንድነት የሚል። እንደዛ ሰርች ያደረጋችሁ ቴሌግራም ሊገብታችሁ በአንድ ላይ የተነሳን ሪፖርት እናደርጋለን ላይቭ በሚገቡበት ሰዓት። ምክንያቱም ቤተክርስቲያን አሁን በጣም የተሰደበች ነው ያለው። ከቤተክርስቲያን ቅዱሳን አካላቶቹ እንኳን እየተሰደቡ ነው ያሉና በጣም የሚያሳፍር ነው። ቅዱሳንን እንግዲህ እንወዳለን እናከብራለን ብላችሁ የምትናገሩ ብዙዎች አላችሁ። ነገር ግን ቅዱሳን ማክበር እንዲህ ነው ወይ? ይሄ ለራሳችሁ ጥያቄ መፍጠር መቻል አለበት። እኛ የቤተክርስቲያን ልጆች ደግሞ እንደዚያ ነገር ስናገኝ ራሳችን ስንሰደብ ዝም አንልም። ስለዚህ የቤተክርስቲያን ነገር ማቆም አለበት። በአንድ ላይ ሁላችንም መነሳት አለብን። ጫማ ስላልቀየርክ ሸገር ባስ ላይ ነውና ይሄድኩ። የሚገርማችሁ ልጅቱ እንቁሃን ያለችው እሱን ቁሙ ነው ያለውና ልጅቱ በቆመችበት ያካታል ይነካካታል። ልጅቱ በተደጋጋሚ እባክን እያለች ትሸሸው ነበረ። ከዛን ይባስ ብሎ እዚህ ቦን ቀበቶን ከፍቶ አውጥቶ ምን አይነት ሽንታም ትውልድ ነው የተፈጠረው? ግን የቀረስከውም ልጅ የረሳው ነገር አለ። አታቀናብረውም ነበር? አፉን ካፍንጫው በላይ አታረገለትም? ሰው ስላለ ነው እንጂ በዙሪያው እኮ ብቻዋን ቢያገኛት ከመድፈር ወደ ኋላ አይልም። ዛሬ ዝም ያልከው ነው ነገ ህጻናትን የሚደፍረው። እንደዚህ አይነት ጥቃት የሚደርስባችሁም ሴቶች ዝም አትበሉ፣ ዙሪና በጥፊ በይው። በዙሪያሽ ያሉት ሌሎች ሰዎች እኮ ላንቺ ነው የሚያግዙት። ያው እንግዲህ ቪዲዮ እንደተመለከትነው ነው በባስ ላይ በጣም ብዙ ችግሮች አሉ አይደለ? ያው ታክሲ እንኳን ስንመለከት ትንሿ ኢትዮጵያ ነች ይላሉ አባቶችና እውነት ነው። በባስ ውስጥ በጣም ብዙ አይነት ነገሮችን እናያለን። እንደዚህ አይነት ጥቃት የሚደርስባችሁ እህቶች ካላችሁ ያው ወንድማችን እንደተናገረው ነው ከኋላችሁ ያሉ ሰዎች በሙሉ ከእናንተ ጋር ስለሆነ ይበቃል ማለት መቻል አለባችሁ። ደግሞ እንዳይደግመው ለእናንተ ብቻ ሳይሆን ያም ሰውዬ እኮ ዛሬ ብታልፉት ነገ በሌላ ባስ ውስጥ ደግሞ መሞከሩ አይቀርም። ስለዚህ ለሱም ትምህርት ይሆናልና እንደዚህ ነገር የሚያጋጥማቸው እህቶች ተናገሩ፣ እሱም ቀጣይ አይደፍርም። ምክንያቱም እቺን ቀን ስለሚያስታውስ ማለት ነው። አሁን ያዘጋጀሁላችሁ ቪዲዮ እንግዲህ ነገራችሁ ነበር ኢትዮጵያ ከግብረ ሰዶም ጋር ከአውሮፓዎቹ ጋር የሆነ ፊርማ ተፈራርማለች። እሱን በተመለከተ አንድ ቪዲዮ አዘጋጅቻለሁ፣ እሱን አይተን እንመለስ። ኢትዮጵያ ከሰሞኑን ከአውሮፓ ህብረት ጋር የሆነ ስምምነት ፈርማለች የሚል ዜና ሰሞኑን ሰምታችኋል ብዬ አስናም። ስምምነቱ ላይ ስለ ተመሳሳይ ጾታ ጋብቻ፣ ስለ ሴክሹዋል ነጻነት፣ ስለ ጾታ መቀየር ምናምን ተጠቃልኳችሁ ነገሮች በቀጥታ ሳይሆን እንደ ኢንክሉሲቭ እና ተመሳሳይ የሆኑ ቃላቶች በቃላት ጨዋታ ነው ወደ ስምምነቱ ይገቡ እና በዚህ ጉዳይ ላይ ፋትዋ ወይም ደግሞ ኢንተርናሽናል ኢስላሚክ ፊክ አካዳሚ ሴክሬታሪያል ጀኔራል ይህንን መግለጫ አውጥቷል እየተቃወመ ማለት። ፋትዋን ነገር እናንተ በደንብ አብራሩ፣ አብራርታችሁ ቪዲዮ ብትሰሩ ደስ ይለኛል። ነገር ግን ካልተሳሳትኩኝ ከእስልምና እምነት ጋር በተያያዘ እና ከአመራር ጋር በተያያዘ ነገር እናም አፍሪካ ውስጥ የተወሰኑ የፋትዋ ሜምበር ሀገራት እናም አፍሪካ ውስጥ ያሉ የፋቷ ሜምበር ወይም ደግሞ አባል ሀገራት ይሄንን ስምምነት እንዳይፈርሙ ነው ይሄንን መግለጫ ያወጡ። እናም ፋቷም ይሄንን ነገር እንዳይፈርሙ እየተቃወሙ በስምምነት ውስጥ አቦርሽን፣ ሆሞሴክሹዋሊቲ፣ ኮምፕሬሄንሲቭ ሴክስ ኤጁኬሽን እና ሌጋላይዜሽን ኦፍ ሴክስ ወርክ ወይም ደግሞ ፕሮስቲቱሽን ስምምነት ውስጥ ገብተዋል ብሎ ፋቷ ያወጣው መግለጫ ላይ ቃል በቃል ያስቀምጥ። እናም ይሄን ነገር ተቃውማ ሌላ ያወጣችው ናሚቢያ ነች። የናሚቢያ መንግስት በዚህ ነገር ላይ መግለጫ ሰጥቷል ተቃውሞ ማለት። ለስምምነቱ ወይም ደግሞ ስለ ነገሩ ላወራችሁ ያለውን በዚህ ያለው አሁን ላይ ከእናንተ የምፈልገው ነገር ምን እንደሆነ ልንገር። ይህንን ስምምነት ኦልሬዲ ኢትዮጵያ ፈርማል። ነገር ግን እንዲጸድቅና ወደ ተግባራዊነት ነገር እንዲገባ ለህዝብ ተወካዮች ምክር ቤት በቅርብ ጊዜ ውስጥ ይቀር። ችግሩ ምን መሰላችሁ? አንድ የዚህ ነገር ውስጥ ከገባችሁ ለመውጣት በጣም ከባድ። ስምምነቱ ደግሞ እንደምትመለከቱት ለቀጣዮቹ 20 ዓመታት እና በዚህ ስምምነት ውስጥ የምታገኙትን ጥቅማጥቅም ለማግኘት በሰብአዊ መብቶች ተከልሎ የገባውን እያንዳንዱ ነገር ማስፈጸም አለባችሁ፣ ጥቅማጥቅሙን ለማግኘት ማለት። እናም ኢትዮጵያ ወደ እንደዚህ ነገር ውስጥ እንዳትገባ ወይም ደግሞ እንድትወጣ ለህዝብ ተወካዮች ምክር ቤትም እንዳይቀርብ ከቀረበም ተቃውሞ እንዲሆን ወይም ደግሞ እንዳይጸድቅ ፒቲሽን ወይም ደግሞ ፊርማ እየተሰበሰበ የሚያስፈልገው ሰው ፊርማ 50 ሺህ ነው። እስካሁን የተሰበሰበው ደግሞ 5% ነው ወይም ደግሞ 2500 ሰው አካባቢ። ፒቲሽኑን ሁላችሁ መፈረም አለ። ፒቲሽኑን ለመፈረም ቴሌግራም ቻናል የምትፈርሙበትን ሊንክ ፖስት አድርጌላችሁ ቴሌግራም ቻናል ሊንክ ባያወል ያለላ ሊንኩን ለክታችሁ ከገባችሁ በኋላ ወደ እንደዚህ አይነት ፔጅ ወስዳችኋል። ከዛ በኋላ ዝቅ ታደርጉታላችሁ። ከዛ ዝቅ ካረጋችሁ በኋላ እንደዚህ አይነት ነገር ይጠይቃችኋል። ይህንን ሞልታችሁ አስገባ ማለት ብቻ። 50 ሺህ ሰው እንዲፈርም ነው የሚፈልግ። ይህ ቪዲዮ ሰዎች ጋር እንዲደርሱ ሼር አድርጉላቸው፣ ሪፖስት አድርጉት። በጣም መዳረስ ያለበት ነገር ይህ ቪዲዮ የሚደርሳችሁ ሰዎች አንዴ ስራችሁን አቆሙ። 5 ደቂቃ በማይሞላ ነገር ትውልድ ታደጉ። እንደፈረማችሁ የምታውቁት እዚህ ጋር እቺ ቀይዋ አረንጓዴ ትሆናል። ሌሎች በዚህ ነገር ላይ የምትሰሩ ቪዲዮ ኮንተንት ክሬተር መሆናችሁ ሰዎች ይሄን ነገር እየፈረማችሁ ቪዲዮ እየሰራችሁም ለብዙ ሰዎች እንዲደርሳል። ጥቅም ሰበብ እንግዲህ በውስጥ የሚሰሩ በጣም ብዙ ስራዎች አሉ። የአውሮፓ እንግዲህ ዋና ችግሩ እሷ ነው እና ስለ ግብረ ሶዶማውያን እንኳን ከዚህ በፊት ስትቃወም የነበረችው ቤተክርስቲያን ብቻ ነች። ያው ፕሮቴስታንት እንኳን እንዳንል ያው አሁንም ያለው መንግስት አሰራሩ የሚመቸው የቤተክርስቲያን ሳይሆን የፕሮቴስታንቲዝም ትምህርቱ ለሱ ለብልጽግናው በደንብ ስለሚመቸው
ከቤተ ክርስቲያን ውጪ የሚቃወምልን ማንንም የለም እንደሰማችሁት ነው የግድ ፊርማውን ማሳዋሰም መቻል አለብን ምክንያቱም አሁን እንደቀለልን ነው እንችላለን ገና ስላልበዛ ነገር ግን ወደፊት በልጆቻችን ለወይም በቀጣይ ትውልድ ላይ የተንሰራፋም ይመጣ ነገር ስለሚሆን ሁላችንም እንደዚህ አይነት ቪዲዮዎችን ስናገኝ እየገባን ፊርማውን ማሳዋሰም መቻል አለብን ትውልድንም በአምስት ደቂቃ ባልሞላ ጊዜ ውስጥ መታደግ መቻል አለብን በያስባለሁ አሁን ያዘጋጀውላችሁ ቪዲዮ በቅዱስ ሚካኤል ቀን የቅዱስን ሚካኤልን ታምር ላሳያችሁ ነው ከኔ ከምትሰሙት ይልቅ ከልጅቷ አንደበት እስቲ ሰምተን እንመለስ በቅዱስ ሚካኤል ኮሜንት ላይ ቅዱስ ሚካኤል ቅዱስ ሚካኤል ቅዱስ ሚካኤል ያላችሁ ኮሜንት አድርጉ ለሙስሊሞችና ለፕሮቴስታንቶች ባለውለታ የሆነው በመብረቅ የፈለቀው ጂሰበን አባዶ የሚገኘው ቅዱስ ሚካኤል እህታችንን ከመጥል በሽታ ፈወሳት ስሙት እንም እንደምን አላቀም ይመር ማለት እኔ ሙስሊም ነኝ ማዚ መጥቶት በቃ እንጃ ህይወት የሆነ የመጨረሻ ሰዓት በደረስኩበት ሰዓት ሁለት አመት አልጋ ላይ ነበር ማለት በቃ በጂ አልቅሽ አልቅሽ ሰው ማየት አልወድም እና ብዙ ነገር ሆኜ መጨረሻ ላይ ነው ያው ጎረቤታችን እስቲ ጸበል ትሞክር ብላ እጣስናውታ አራት ሚካኤል ደረሰ እና በቃ ይሄ ታምረኛ ቦታ በጣም እንጃ በጣሪ እና በቃ እኔ ምስጋናን ማደርሰ ምንም ማረጎ ነገር የለም እና አሁን ድኛለሁ ከሚጠላኝ ነገር የለም መቆም አልችልም ትምህርት ቤት አልማርም ትምህርት ቤት ከቆረቅ 3 አመት ይላል መማር እስኪያቀተኝ ድረስ ዩነስ ማር እወድቃለሁ ወደ ቤት ወዲያው ይዞ የሚሄድ እንዴ ብቻ በቃ ድግስ ባለበት ቦታ ራሱ ጭራሽ አልሄድም ይጥለኛል እና ከብዙ ነገር ርቄ ይሁላ ደግሞ በጓደኛዬ የተነሳ ነው እሱን ያወቅሁት እዚህ ስመጣ እና እኔ ጃኒ መመክራችሁ ነገር ራሱ ቢሆን ጓደኛ እንደጠቃሚነቱ ጉዳትም አለ እና በቃ ነው ጃ ብቻ ቀለል ብላችሁ አመስግኑልኝ እኔ ምንም በጣም ደስ የሚል ቪዲዮ ነው እንግዲህ ለህታችን የደረሰ ቅዱስ ሚካኤል ለኛ ምድረስልን የእግዚአብሔር መላእክቶች ሁሉም ቢሆንኛ በማገልገል ይታወቃሉ አሁንም ቢሆን የእግዚአብሔር መላእክቶች ለሁላችንም ምድረስልን እላለሁና እንግዲህ ጓደኛ እንደሚጠቅም ሁሉ እንደሚጎዳም ተናግራለች እህታችን አሁን ደግሞ በመጨረሻ ጊዜ ያዘጋጀውላችሁ ቪዲዮ እንዳልክ እንግዲህ የክርስቶስን ስም ስለጠራው ከቤተ ክርስቲያን ወጥቻለሁ ይያለ ሲናገር ነበር ሰሞኑን ሆነት የክርስቶስን ስም ስለጠራ ስለወንዝ የምትጸልይ የቤተ ክርስቲያን እንዴት ሰው ትገፋለች እሱንም በተመለከተ ወንድማችን እስቲ አንድ መልእክት አለው ሳምተን እንመለስ ቤተ ክርስቲያን እንዳይገባ የሚል ደብዳቤ ነው ማተቤ ነከሰ ነው ከበር ለጌታ ይሁን መጨረሻሽ የመኞች ናቸው ታቃል ነውረኞች መሆናቸው መጣቀው ያው እንግዲህ የመጀመሪያው መልእክቴ እንዳልክና እንዳልክ አይነት ስሜት ውስጥ ላላችሁ ለሁላችሁም አንድ ኦርቶዶክሳዊ ወንድማችሁ የሚላችሁ ነገር እንደሆነ አስባችሁ እንድትሰሙኝ የምፈልገው ቤተክርስቲያን ሰውን ሁሉ ተወዳለች በጸሎቷ መሐልባት እንዳልክ በክህነቱን አለው እንዳልከው ካለህበት ወንዝ ሳይቀር ይጸለይለታል ስለወንዙዋ ስላሞላሉ ቤተክርስቲያን ትጸልያለች ምክንያቱም ያ ለሰው ሁሉ ጠቃሚ ስለሆነ አይደለም ሰው ልትገፋ ቀርቶና ይሄን ልቦና ያቀዋል ኢየሱስን ስላል ካልተገፋ እንወድሃለና አብረን ኢየሱስን በመንችለው አቅም ልንገልጽ ልናስተምር ለወንድሞቻችን ልንሰብክ እንችላለን ኢየሱስን ማለት ያን ያህል ፍላጎቱና ሐሳቡ ካለ አብረን ማለት እንችላለን ግን የቱን ኢየሱስ ነው የሚለው መጽሐፍት ምስክር ይሁኑ በመጽሐፍ መሰረት ቁጭ ብለን እናውራ በተረፈ ግን ሌላ ኢየሱስ እየሰበኩ ሌላ ህብረት ውስጥ ቁጭ ብሎ ከሌላ ጋር እየተባበሩ ቤተክርስቲያን ኢየሱስን ገፋችኝ ብሎ መክሰስ ጥሩ ስላልሆነ ለትልቋ ቤተክርስቲያንም ስለማይመጥናት የምር ቤተክርስቲያንን ምትወዳት ከሆነ ሰድቦ ለሰዳቢ አትስጣት ባልወለችባት እንድትውል አታድርጋት የሌላትን ስም እንድትይዝ አታድርጋት ምክንያቱም ቤተክርስቲያን ውለታዋ ይሄ አይደለም የምር ኢየሱስን ስትል ከተገፋ ናና የቴቱ ጋር ማን እንደገፋ አብረናውራና እኔና አንተ እዚህ ጋር ያለን ወንድሞች አብረን እንቀወማለን ኢየሱስን ስትል የገፉን ማለት ነው የቱን ኢየሱስ ግን እናይበታለን እንዳልኩት በመጽሐፍ መስክር አብልጠን በጣም እንወድሃለን ክርስቶስ በሚያቀው ከህብረት ሰው እንዲጎድል አንፈልግም የሰው የቁጥር ጉዳይ አሳስቦን አይደለም ግን ክርስቲያናዊ ስለሆነ ነው ስለዚህ እንወድሃለን እና ከብራሃለን በሚትሽለው መጠን
ጸልይ እግዚአብሔር ይርዳህ እኛም ጸሎታችን እግዚአብሔር እንዲረዳህ ነው በዚህ ስሜት ያላችሁ ሁላችሁም ይሄ መልእክት ይደረሳችሁ አብዝተን እንወዳችኋለን በምትችሉት መጠን ወደ ቤተክርስቲያን ለመቅረብ ሞክሩ ቤተክርስቲያንን ለመረዳት ሞክሩ ከመስደብ ከማንጓጠጥ መለስ ብላችሁ ትንሽ ሰከን ብላችሁ ነገሮችን እንድታጤኑ የቀደሙ አባቶችን እምነትና ትምህርት እንድታጤኑ እግዚአብሔርም እንዲረዳችሁ ምኞታችን ነው አብልጠን እንወዳችኋለን ማለት ፈልጋለሁ ያው እንግዲህ እንደተመለከትነው ነው ቪዲዮውን ገና ቪዲዮአችንን ሳንጨርስ ማብራት ጠፋች እስካሁንም ስለቆየች እግዚአብሔር ይመስገን እና ያው እንደተመለከታችሁት ነው ምናልባት እንዳልከ የመልክ ከደረሰ ብዙ ጊዜ ቤተክርስቲያን እንድትሰደብ እናደርገው እኛ ራሳችን ክርስቲያኖች ነን ምክንያቱም ለሎቹ የፈለጉትም ቢሉ የሚደንቅ ነገር አይደለም ምክንያቱም ቤተክርስቲያን ስለማያውቁ እኛ ግን ባላወለችበት የሌላትን ስርዓት ሁሉ እንዳላት አርገን እንናገራለን ስለዚህ እነዛም ከኛ የተነሳ ይሰድቧታል ቤተክርስቲያንን ስለዚህ እንደዚህ አይነት ጥፋቶች የኛ ነው በስሜታዊ ሆነን ስለ ክርስቶስ መስበክ አንችልም ስለ ቤተክርስቲያን መናገር አንችልም ከዛ ስሜት ግን ቀዝቀዝ ብለን ማስተዋል መቻል አለብን በያስባለሁ ሁላችንም ደግሞ እንወዳለን የቁጥር ጉዳይ አሳስቦን ሳይሆን እንደማችን እንዳሉ ክርስቲያናዊ ግዴታችን ነው ሁላችንም በክርስቶስ ፍቅር እንወዳለን አሁንም ቢሆን ወደ ቤተክርስቲያን ተመለስ አንድ ላይ ሆነን ስለ ክርስቶስ እንናገር እንስበክ የኢየሱስን ስም ስለጠራ አልተገፋህም እንግዲህ ለዛሬ አዘጋጀውላችሁ ቪዲዮ ይሄንን ይመስላል እንደወደዳችሁ ተስፋ አደርጋለሁ ሁላችሁም ሰብስክራይብ በማድረግ የደወል ምልክቷን በመጫን ሁሌ የምለቃቸው ቪዲዮዎች ማግኘት ትችላላችሁ እስካሁን አብራችሁን ስለቆያችሁ ክብረት ይስጥልኝ ክብራችሁን ትተው እግዚአብሔር ይማረን እግዚአብሔር ይማረን ክርስቶስ ይማረን ክርስቶስ ይማረን